ልጠይቅ። አንዳች ነቃ ብለን እንድቃረው ወይ ንግዲህ ወገዛጅ ምን ብዬ ወገዛጅ I don't know. ለጥስጥመቱ ማሽ ደረግና እንዲያቆሙ ሁላችን ደረን ይያለ ከዛ እናራ እናራለን ፍልስፍስ ስድስት ሸርት ያኔ እኛ እና ጋቢ ምናምን አለ ልጁ እንደዚህ እንደዚህ አርቋል ጋቢ አይ ተቀጥሏል ባንዳጣሚ ጋቢው እንደዚህ ወርዷል እሱ መጨፈሩ እዚህ ጋር መሆኑን ነው የሚያቀው እሱ ታመለጠውና ፈሳሉ ወይ ብሎ ቃል ለምጥያቂ አፈቅነታ ተሰባ ላይ አፈቅነታ ምን ታደርጋለህ? ይሄ ነገር ለመፍታት ሞክራለሁና እንዴ ማረጉን ሲከሱ ጋር ተቀራራቢ የሆነ ነገር መጀመሪያ ለመፍጠር ፈልጋለሁ። ለምሳሌ ወጀሩ ይለ በዚህ ለመፍራት ተሰባር ከባር ነው አብረን ትልልቅ በቃ ያገር ጉዳይ የሆነ ቦታ ላይ አስበው እንዴ እንግዲህምኮ እድሉን ማታገኝበት ቦታ ሊኖር ይችላል። ለትልቅ ሰባት ትልቅ ፈታ አይጠይቁም እኮ እሽለዚ ተፈዋላ ተፈዋው አይመስለኝ አፈራ አሁን ሼሙ በጣም ቆጠምን ቋቋም አይመስለኝ ለምን እንደንዱ እንዴ ነው ብላችሁ ላትቀበሉኝ ዩነቱን ብንናገር ይሻላል ከባድ ነው ድንቃብኝ ጥያቄው ከበድ አሁን ከባድ አላረገው አታረገው ግን ምኑ ግን በጣም አስጨንቀዋል አይን ምናምን ሲጠወጣጥዋል እንባና ግዴታ ለምንጥላሉ ግዴለኝ አይን ግዴታ ትልልቅ ምስጢሮች አሉበት ሀገራዊ ጉዳይ ትልልቅ ባለስልጣን ያገራችሁ ዘው ያሉበት ላይ ማለት ደሳይን ድምጽ ማስተማር አይደል ሊቀመንበሩ ማለት አሉ አንቺ ስለምጣ ስለችልን ታውን እዚሁ ላርገው ምን ወይ ቤት አው ከከባድ ነው አፈግም አለ ሰባኩ ትልልቅ ሰባ እና ስለዚህ ምን ነው አረገው ምን ታረጋለህ አይ በቃ ፈሷል አንተ ላርገ ይሄ እንዴ አሁን ዝዝዋል ብትፈሳው ፍጅሬት ቀርባለሁ ማለት እንዴ ታገስ ወንድሜ ፍሰባውን በመርገጥ ወይ ፍሰባውን ባለማክበር ተብሎ አላቀም ብቻ ህጉ የሆነ ህግ ይኖራል አይፈስ ይመጣ ፍሰባውን ረግጭ ቆጣሩ ምን ተፈራል ነው ብዙ ነገር ነው ይችላል እንደ ፍሰባው ህግ ብቻ እናቀም ያው እንዴ የትኛው ፍሰባ ላይ ይፈልገ ሰው እንደ ታመመ ሰው አቅራድርጎ አጎንብሶ ሆዱን ይዞ ወደ ሽንት ቤት ደርሶ መመለስ ይችላል። ይሄ ለምን ወጣ ብሎ የሚጠይቅ ያን አይመስለኝም እንዲሁ ስለክቲያው ለማሳቅ የሚያደርጉት ይይ ስለሆነ ያው ያዝናናል። እንዲያለ ጥያቄ ቀደም ሲል የብሪታንያው ታዋቂ ሾው ያለ ጆናታን ሮስ ታዋቂዋን ብሪትኒ ስፒርስን ጠይቋት ነበር። performance ያዘዘሽ መድረክ ላይ ፈሰሽ አመልጦሽ ያውቃል ብሎ ይጠይቃታል። እንደውም Facebook account ያለ ለከቸው ነበር ይሄን ጥያቄ። እሷ የሰጠችው መልስ ግን ከመስተካከሎች ግን ለራሷ አድፋፋ እኔ አመልጦኝ ያውቃል አላት። ስላድፋፋራት እሷም አሁን አመልጦኝ ያውቃል ብላ መልስ ታለችው። ሰዎች ፊት መፍሳት ሀገራችን ውስጥ ያፈፍራልን ያለች በውጪውም ዓለም ደዛ እንደዚህ አይነት ስሜት ሲኖራቸው ቀጥሎ ለምን ይፈልጋል ስብሰባ አይሆንም መጣው ብለው ወደ ሽንት ቤት ወይም ደግሞ አክት ያረጋሉ እንደታመመ ሰው። ከዛ በኋላ ያው አይ ትንሽ ስሜት ነበረ መጣሁኝ ብለው ይናገራሉ እንጂ እዛው ምልከው ይለው ይፈልጋል ይሁን እዛው ይታቸው ወጣው ደስ ይላል። ያው ሰዎችን ለማሳቅ ነው በተለይ ነፍስ ባህት ገብረ እግዚአብሔር
ነውር የሚባሉ ንግግሮችን ካደፋፈሩ ወዲህ ብዙዎች የባል የብልግናውን ባይሆንም እንደዚህ አንዳንድ ነገሮች ይናገራሉ። እኔ ባንድ ወቅት የሰማሁት ልጅ ሆኜ ትልልቅ ሰዎች ሲያወሩ ነው እና አንዷ ትልቅ ሰው ናቸው ያመልጣቸዋል ከዛ ያው የነበረው ሰው ሁሉ ስቆ እሳቸው ደግሞ ያው በቦታው ላይ የበለጠ እንዲሳቅ ታዘብኩሽ ቂጤ ብለው እናገራቸው ሲያወሩ ሰምቼ እኔም ስቄ ያለው ይችል ነገር እና በጣም የሚገርም ነው። ጥሌ ታዋቂ ኮሜዲያን ነው። በመድረክ ላይ የመፍጠር ችሎታው ብዙ ብዙ ነገር የራሱ የሆነ እግዚአብሔር ይሰጠው ተሰጠው አለው። እስቲ ደግሞ ሌላ ጥያቄ ሽንት ቤት ተቀምጣ ስለምን ልታስብ ትችላለህ? ሽንት ቤት ውስጥ በጣም የሚገርምሽ ነገር ቆይ ጀንት ላይ ከዛ ሽንት ቤት ውስጥ ቆይ ያለ ረጅም ሰዓት በጣም ብዙ ሰዎች አሉ። አንድ ሰዓት ሁለት ሰዓት የሚቆዩ ራፊ ነኝ በሮቼ ምናምን አንድ ነኝ በጣም ረጅም ሰዓት መቀመጥ ነው ለምን መሰለሽ? ቲንክ ምንድን ነው ነገረኛ እኔ እንጃ ከምን ከተፈጥሯችን ጋር ይሁን አልበርት አንስታይን ብሎሳል ስለተባለንም ይሁን አላውቅም። ስለዚህ ግን የጥበብ ሰዎች በብዛት ይቀመጣሉ። አሁን የገጠማለሁ አንተ ታውቃለህ ባዝሩን ተብላለህ። አዎ ባዝሩን እሺ ያው ቃሉን ትንሽ ባዝሩም እንደው ከጥበብ ውስጥ ተጠቁጭ ይመጣልኝ የምጽፈው ይሄንን አስተውሳለሁ መሰለኝ እንግዲህ ያለ ነገር በጣም ሙሉን ዛንጣፍኩት አይደለም ቦግዬ የሚለው ዘፈኔን ዛንጣፍኩት። ለነገሩ ቦግዬ የምትባለው ልጅ አሁንም አለች በጣም ወዳት ነበር ትንሽ ትንሽ ወደ ዘፈን ላምጣ አልኩት። እሱ ነው አለም ቲያትርናት የሚለው ዘፈኔን አዋሳ ልጅ ባትሩን ውስጥ ባዝሩ አይገርም እሺ አዋሳ ልጅ ያው ከፍላ ደግያ ዝቀብሎ ምን ወራበለ ይችላል እዛ ያው ብዙ ጨዋታዎችን ብዙ ቁም ነገሮችን ማውርተናል። ሁለት ለጥያቄዎች ቀርናል ከዛ በኋላ ማን ይከራል እሱ ግን ይጠየቀ እኮ ለማጥ ለማጥ ያው አሁን በተናገረው ላይ ሰምታችሁታል። ብዙ ደራሲያን ሳይንቲስቶች የውጭ ሀገር ሰዎች ላይ ነው እንደዚህ ነገር ተሰማይ ነበረው ግን ባድሩም ያው ማለት መታጠቢያውም ቤት እና ቶይሌት ሲትም ያለው ማለት ነው ሁለቱም የሻወርና ቶይሌት ሲት ያለበት ነው። አንዳንዶች ደግሞ ቶይሌት ብቻ አይሆኑ አሉ ግን የአውሮፓው እንግዲህ ቶይሌት ሲት አለው። ትንክስ ሽንት ቤት ውስጥ ነው ወይም ባድሩም ውስጥ ነው የጻፍኩት ሲል እኔ በቀጥታ የታየኝ የኛ የአበሻው ቶይሌት ወይም ሽንት ቤት ቶይሌት ሲት የለውም። ያው ቁጥጥ ተብሎ ነው ሰው የሚጸዳደውና ያ ነበር የታየኝ። ነገር ግን ሸበሌ ሆቴል ውስጥ ስላለ ያው የሆቴሉ ቶይሌት ውስጥ ወይም ባዝሩም ውስጥ እንደጻፈው ነው የተናገረው እና ነገሩ የሚያስቅ ነው። ይሄን አስመልክቶ የምንድነው ትዝ ያለኝ አልበርት አንስታይን ሳይሆን እኔ የሰማሁት ወይም ያነበብኩት የሰር አይዛክ ኒውተን የኒውተንስ ሎው የጻፈው ሳይንቲስት የብሪቲሽ ዜጎች ወይም ጸሐፊያን ባዝሩም ውስጥ ሆኖ የሻወር ገንዳ ውስጥ ሲታጠብ ነው የኒውተንስ ሎው ወይም ካልኩሌሽኑ የመጣለት እና ከሽንት ቤት እንደው ማለት ከባዝሩም ወይም ከቶይሌት ሲወጣ አገኘሁት እያለ እየጮኸ እንደተናገረም ጽፏል። በደስታ ማለት ነው። እና ብዙውን ጊዜ ይሄ ነገር ይባል ነበር ለካኛ ሀገር ውስጥም ነጥሊም በቃ ቶይሌት ውስጥ ያው ጸጥ ያለ ቦታ ስለሆነ የግድ ሊመጣ ይችላል። እኔ ከሰማኋቸው ታዋቂ ሰዎች ከሀገራችን ውስጥ ኮሎኔል ሳህሌ ደጋግሞ የጥላሁን ገሰሰን ዘፈኖች ብዙዎቹን የጻፉት መንገድ ላይ ነው። የሳቸው ደግሞ መንገድ ላይ ግጥሞች ሲመጡልኝ የሆነ ቦታ እጽፋለሁ። እንደው ባንድ ወቅት ያ ግጥም እንዳያመልጥ እንዳይጠፋብኝ ብዬ የሆነ ግቢ ገብቼ ነበር። ግቢ ውስጥ ያሉ ሰዎች ተደናግጠው የውሃ ወይም የመብራት ቆጣሪ መስያቸው ደንግጠው ነበር ብለው ባንድ ወቅት ቃለ ምልልሳቸውን አስታውሳለሁ። እና
እኔ ባንድ ወቅት ከተናገራቸው ማስታወሰው ቻርሊ ቻፕሊንን ለመሆንም ጥረት አደረጋለሁ ብሎ ነበር። ቻርሊ ቻፕሊንን ለመሆን በጣም ከባድ ነው። እስካሁን ጠብቄ ነበር እኔ እስካሁን ዛሬ ድረስ። ምክንያቱም ቻርሊ ቻፕሊን አክሮባቲስት ነው፣ ፈጣን ነው። በእድሜ በወጣትነት ዘመኑ የተሰሩ ፊልሞችን አይተናል። ምክንያቱም በዛን ዘመን በ1910ዎቹ እንደ አውሮፓ አቆጣጠር በካሜራ ላይ የድምፅ መቅረጫ አልነበረም። አክሽን ብቻ ነው እየሰሩ በሙዚቃ የታጀበ ነገር የሚያሳዩት። በኋላ ግን ቴክኖሎጂ በፈጠረው የካሜራ ድምፅንና ምስልን አብሮን በሚያሳይ ከተቀረጸ በኋላ ቻርሊ ቻፕሊን በንግግሮችም በድምፁ እየተናገረም ዘፈኖችንም እየሰራ በ1940ዎቹ ይመስለኛል የመጀመሪያ እንደዛ አይነት ፊልሞችንም ሰርቶ ነበርና እንደውም በጣም የሚደነቅለት እስካሁንም በጣም እየተደነቀ የሚታይበት የፋይናል ስፒች ፍሮም ዘ ግሬት ዲክቴተር ወይም አይ ዶንት ዋንት ቱ ቢ አን ኢምፐረር የሚልበት ፊልም ላይ በጣም የቻርሊ ቻፕሊን በንግግር የሰራቸው የትራጀዲ ምሁን የኖርማል እንደማንኛውም አክተር የሰራው ራሱ የጻፈው ድርሰት በቪዲዮ ተመልክተነዋል። ነገር ግን የቻርሊ ቻፕሊን ለመሆን በጣም ከባድ እስካሁን ድረስ በዓለም ላይ ቻርሊ ቻፕሊን ለመሆን የቻለ አክተር የለም። ራሱ ጽፎ ራሱ የሙዚቃ ድርሰት ደርሶ ራሱ ባንዱን ኮምፖዝ አድርጎ የፊልም ስክሪፕቱን ራሱ ዳይሬክት አድርጎ እንደዚህ አይነት በዓለም ላይ የለም። ነገር ግን የሱን አክሽን አስመልክቶ ባንድ ወቅት ማለት ከሁለት ሶስት አመት በፊት ይመስለኛል በአሜሪካን ጎት ታለንት ኡዚየር የሚባል በመሰላል ላይ ልክ በዛ በነ ቻርሊ ቻፕሊን ዘመን በነበረው የሙዚቃ ስታይል በጣም ደስ በሚል ሁኔታ የቻርሊ ቻፕሊን አንድ አክሽን ሰርቶ ነበር። ያ ግለሰብ ግን ኡዚየር በሁለተኛው ፐርፎርማንስ ረጅም መሰላል ከቀድሞ አስረዝሞ ሲሰራ ወድቆ ጉዳት ደርሶበት ያው አልተሳካለትም። እና ቻርሊ ቻፕሊንን መሆን ቀላል አይደለም። እኔ እናንተ በኢትዮጵያ ውስጥ አሁን የውጮቹን የአክቲንግ ኮፒ ለማድረግ ብዙዎች ጥረት ያደርጋሉ። ግን ጥላሁን ደስ የሚለው መድረክ ላይ ሆኖ በሚያየው ነገር የመፍጠር ችሎታሉ በዜማ በተለያዩ መንገዶች እና በጣም ነው የምናመሰግነው። ስትናገር ሰምቼ ነው ይሄንን ነገር አሁን እንግዲህ ተቆራርጦ የሶሻል ሚዲያ ላይ ወጣ ነበር ብላ ነበር ይሄው አውጥቼዋለሁ። እኔ እንግዲህ ቅኔክስ እናመሰግናለን። መቼም ይሄንን እያዳመጠ ሰው ሊዝናናበት ይችላል። ነገር ግን ነውር የተባሉ ነገሮችን ብልግናም ባይሆን እንደዚህ አይነት ነገሮችን የሚያስነውር ነገር የለባቸውም። በእርግጥ የፈስን አስመልክቶ ማለቃ ገብረሃና ላይ ብዙ እኔ የሰማሁት እሳቸው ተናገሩ ተብሎ ገና ልጆች ሆነን የሰማናቸው ተረቶች አሉ። ማለቃ ገብረሃና በቤተ መንግስት ሰዎችም ላይ ቀልደዋል፣ እንኳንስ በተራ ሰዎች ላይ እና በአንድ ወቅት ስለሳቸው ልጆች ሆነን እስከሰማሁት ተረት ውስጥ እሳቸው ከፊት ከኋላ እየሄዱ አንዲት ወፍራም ሴት መንገድ ላይ ትሄዳለች ይባላል። ሶስት ጊዜ ነው ያመለጣት እና የመጀመሪያው ቡም ሲል የሚካኤል አለ ይላል ደግጠው። ከዛ ሁለተኛው ስድ ሶስተኛውንም ደገመች። ዞር ስትል አለቃ ገብረሃናን አየቻቸው። አለቃ ስንት ሰዓት ነው ብላ ስትጠይቃቸው እንዴ የሰዓቱን ጊዜ ሳታውቂ ነው እንዴ ደወልሽው ብለው አሳፈሯት ይባላል። እና ጥሌ እናመሰግናለን፣ መልካም ሁሉ እንመኝላለን። ታማሃል ሲባል ሰምቻለሁ እና እግዚአብሔር ይማርህ። ከተዘራ ወጥተህ በሁለት እግሮችህ መሮጥ እንደ ቻርሊ ቻፕሊን ቅልጠፍጠፍ እንድትል እግዚአብሔር ይርዳህ። ቻው።